እንደምን ሰነበታችሁ? የእግዚአብሔር አምላካችን ስም የተመሰገነ ይሁን። በአማርኛ መናገር እችላለሁ፣ ግን ሌሎች በአማርኛ የምትናገሩትን ትንሽ ለመጠቅለልም እንዲያመቸኝ ኦልሬዲ የሰማናቸውን በኦሮምኛ ብናገር የሚመረጥ ይመስለኛል። ይሁን ወንዱም ትኬኛ ጉያ ራስ ትከን ወልት ቀበምኔ ፊ እማ ወልዳ ክርስቲያና ይላለቴቲ አኩማ ባየን ኬኛ ከራ ሚዲያ አደዳ ለገአ ጅሩ ወልዳን ክርስቲያና ወረ ወንጌላ ቃለ ህይወት ቀቤኛ ቢሾፍቱ ኬሳቲ ናኖ ክሩፍቱ ጀረምቲ ቀብዱረቲ ጋፊ ከራ ቡልቺሳ መጋለ ሰና ካኤ ፊ ደቢ ከኑዳ ዱቤን እኒ ዱራ ቤኩን ከንበርባችሱ ወልዳን ክርስቲያና ሁምና ቶኮዳ ብየ ለፋረት ሞቱማ እንጅራ ሞቱማ ጣኔ ቃምኒ አመንቲ ቶኮ ሁምነ ቀባ ከናፍ ወልዳን ክርስቲያና ቀበኘ ቶኮ ዮ ቀባት እዶ ቶኮ ዮ ጅራት ሁምነ ቶኮ ቱ አች ጅራ ሁምኒ ሱን ሞ ሁምነ ሚሶማ ሁምነ ጉድና ሁምነ ኢጃርሳቲ ከናፍ ወልዳን ክርስቲያና ቀበኝ ዶ ቶኮ ይሮ ቀባቱ ካዮዳን ቶኮ ዋቀዮት ብየ ለፋ ከነገሰ ሰጅራችሳ ለመፋሞ ካዮፍ ጅራቲ ወንጌለ ለለብዲ ኢልማነማቲ ፍሞ ተጃጅረ በርባችሱ ሁንዱ ማከነቲ ከነከሰቲ ወልዳን ክርስቲያና ቃለ ህይወት ከንሽን ቀበኝ ኩሩፍቱ ቲ አርገሙ ከነ አርገት ዱብን ድራ ቀበኝ ኩኒ ቀበኝ ከነረቲ ጋፊን ቀበቃምኒ ጀድ ወደን ሱምቲን ሳጀል ቀበሳቲ ጋሴ ዶጎጎራ ሰከነ ጋሱ በርባዳ ዶጎጎራ ማሊፊ ቀበኝ ከነ ወጎተ ኤራዳፍ ወልዳን ኩን ቀባቴ ሀርከሼ ቱረ የሮድ አገረ የሮትሞ ሚሶም ሳጅርቲ ሚሶም ሱዳፍሞ ገረፉል ድራት ከሮረ ቀብድ ከሮሪ ኩን እሞ ፍሚሶምኒ ኩን እሞ አዋሳ ሁንዱ ማቲፍ ከንተውዳ ከናፊስ ወልዳን ኩን አከሸኒ አርከሼ ከሰ ቀበኘ ጅሩ ከነ ቀብዬ ሼ ከሰ ወንተ ጅሩ ከነ ሚሶምስነ ወንት ጎዱ አከሁ በና ከኛቲ ሚሶማን ከመሙዳ ጅበ ሚሶማ ከንቀቡዳ ከንጀረሞ ያዱን እንደንዳ እን ለማፋን ወልዳን ኩኒ ናማቶ ኮ ናማላ ማናማ ኩ ዳናማ ድግደማሚቲ ኡመተ ሚሊዮኒ ዳለካሙ ትዱዱ በጅር ከናፊስሞ ወንት ወልዳ ከነት ቡኡ አንገፉማ ዳን ወልዳ ክርስቲያና ቃለ ህይወት ተውደንዳ ሚሊዮኒ ቁዳን ቁዳ ተኩ ቁዳ ለማ ወልድ ጋፈ ደበለሙ ጋሩ ኢመ ሚሊዮኒ ሶዶማታ ሰከነ ቤኩም ባይ በርባችሳ ኢሰየሮ ከሚረጫላዩ ወልዶኒ አማንቶታ ወረ ወንጌላ ቢየ ከነከሰ ጅሩ ኢጃረም ነጅር እኒ ቶኩ ሀቡልቹ ማለት አከ ቀበኘ ወሊኒቲ ይላል ከናፊስ ሞድም ኩኒ ድማ ወልዳ ቃለ ህይወት ሚቲ ጀቹ በርባዴተን ዱብንዱራ ገው ሞቱም ማቲንዩ ወንተ ጀልቀባ ሜቶኮ ወንተ ጎዳን ቶኮ አልቶኮ ከነጎደኒ ገረብራሙ ከነጎቹ ኢንኮንሲስተንሲ ሰጀን ነው ፋን እንግሊፋቲን ጀቹራ ከነቱ ጅል ቢፈቶኮኒ ኢጃርስ ረት ጌጌሳ ይረኒከን ቢፈቶኮኒ ቀብዬ ለፋቲ ፊ ምርገ በርባች ሱጎር ገራ ገረ ብራ ሞጣ ባይ ጀሩ እኒኩኒ ሞቱማ ዳፍንተው አደምሰ ተው ምት ቢሀብራን ሮላሉ ቀበኝ ኩኒ ቀበኛ ምርጋን ቀበኛ ሴረ ቀበስ ሙሳ ከነገር ሲሱ ቃምኒ ሴረ ባሱፍ ቃምኒ ሴረ ሆጅረ ኦልቹ አፋነ ማሪፋን አስፈጻሚ አካል እንጀኖቹዳ ቃምኒ ሙርቲ ፍርድ ቤቲን እንጀኖቹዳ ቀበኝ ኩን ከወልዳ ከነ አከተ የሙርቴ ሴቱ ሞቱማ ዳነች ከሰባይ ሞቱማን ሴረ ኦፊሳቲ ባሴፊ አቦ መሞቱ መላፍ ገማ ወልዳ ከናቲኒ ቆጴን እንጅሩ ዮተ ለፈከነ ሚሶም ሱረት ሻኪን ጅረ ዮተ ታኒ መሪያቱ በሪኩም በረመሬቲ መሌሳ በረሁም ናሚቲ ወልዳን ክርስቲያና ቀበኘሼ እኙቱን ክድቱ ደበርስቴ ገሩ ከራቀ ጄላ ተኤንጋፈቲ
gama waldaatiini jeeqama uumuun kaka'umsa uumuun maaloon hin jiru. Garuu mirga waldaa immoo haqa waldaa bifa kamiin iyyuu taanaan kabajuudhaaf immoo numa socho'ama. Seeking justice in a non-violent way. Inni amma gama waldaatiin jiru violence involved kan hin goone sochii sanaan adeemama. Dhagaan lafaan ka'u, humni addaan ba'u garuu sochiidhaaniti mirga ishee gaafatti waldaan kiristiyaana. Amma walitti gaafatamaa jiru karaa nagaa ta'eef qajeelaa ta'eeni mirga ishee gaafachuudha. Kanaaf akka waldaa amantoota tokko nama waldaa amantoota tokko geggeessutti adeemsi kun sirrii miti. Qaamni kanaa geggeessaa jiru dhaabbatee haa ilaalu. Inni kun qaala hiwwattuu waa miti uummata faffacaasa. Akkuma duraan jedhe uummata miliyooniidhaan lakkaa'amutu jira. Naannoo dhuma sanammoo amantoota baay'eetu jira. 100,000 kan lakkaa'aman. Inni kun social disharmony sanu jennu isa fiduu danda'a. Communal disharmony. Kanaaf isa kana miidhama dhufuu danda'u ilaaluutu irra jira. Dhuma irratti kanan kaasu. Itoophiyaan lafa misoomu baay'ee qabdi. Tarii harka 60 lafa si achi misoomu. Maaliif abbaan qabeenyaa iddootti sana duwwaa irratti xiyyeeffate? Abbaa qabeenyaatiif bakki biraan filannoon biraan hin jiru. Lafa gaaffiif dubbii qabu irratti maaliif mootummaan cima? Kanaaf waamicha gochuu barbaanna nuti. Abbootiin misoomuutu irra jira. Akka waldaa kiristiyaanaatti lafti misoomuutu irra jira. Misooma kanaaf gatii barbaachisaa ta'e hundumaa hin kaffalla. Garuu karaa mirga namaa dhiibuun, karaa haqa hin taaneen, karaa biraadhaan dhiibbaa gochuudhaan miti. Ollummaa gaariin haala keessa jiraachuu hin dandeenyeen miti jechuudha. Kanaafis gara dhumaa irratti kanan kadhachuu barbaadu. Waldaan kiristiyaanaa humna misoomaati maleessaati. Diina misoomaa, mormii misoomaa qaama qabu miti. Kanaaf gama mootummaatiin al tokko tasgabbiidhaan dhimmi kun haa ilaalamu, haa hiikamu. Abbootii qabeenyaatiif lafti biraan haa barbaadamu. Kun garuu lafa waldaa kiristiyaanaatti ittiin bu'inaa jechuu barbaadu. Irra deebi'inu lafa waldaa kiristiyaanaati. Yaanni namaas beeka, qalbii namaa keessas jira. Ittiin bu'inaa aadaraa maaloo jenneetu kadhachuu barbaanna mootummaa. Hin dhaga'u jennee amanna. Waaqayyoon isin kadhannaa ulfaadhaa. Babushooftuu maaloo kuriftuu qaala hiyyoota ይዞታን እና በዛው በብሾፍቱም የቤተልሔም ገስታውስ የሚባል የሙሉ ወንጌልም አለ። የሌሎችም ቸርቾች ከዚህ በፊት በደረሰው ችግር ምክንያት ለተለያየ አካላት አቤቱታ አቀርቦ ይሄ ጉዳይ ወደ ከፍተኛው የመንግስት ወደ ፌደራል መንግስቱም ማለቴ ነው ደርሶ ጠቅላይ ሚኒስትሩ ይሄን ጉዳይ የሚመለከት ኮሚቴ አቋቁሞ የኮሚቴ አባል ውስጥ የካውንስሉም ተጠሪ ወይም ካውንስሉን የሚወክል ሰው እንዲኖር ተደርጎ በአካልም ሄደን ጉዳዩን እንደተነጋገርን አስታውሳለሁ። ያ ጉዳዩን አጥንቶ ለውሳኔ እንዲያቀርብ የተባለው አካል ጉዳዩን አጥንቶ አይቶ ለሚመለከተው አካል ለውሳኔ አቅርቦ የሚመለከተው አካል ባልወሰነበት ሁኔታ በብሾፍቱ ከተማ ባሉ የስራ ኃላፊዎች እንግዲህ ከዚህ በፊትም ተነጋግረናል። በአካል ፊት ለፊት ቀርበን ተነጋግረናል። እኛም ምናልባት አሁን ለሚዲያ መናገር የማይገባን ወይ ግልጽ ምናረግ ሌላ ትርጉም ሊሰጥ የሚችል በሚችልም መልኩ በግልጽ ቋንቋ ተነጋግረናል። እንግዲህ ጥያቄ የሚሆነው ለምንድን ነው ያ አካል ውሳኔ እስኪሰጥ ድረስ መቆየት ያልተቻለው የሚለው አንዱ ነው። ሁለተኛው እንደምታውቁት በአዲስ አበባ ጀምሮ የኮሪደር ልማት ይካሄዳል። ያንን ቃል ይወት አልተቃወመችም። ለኮሪደር ልማቱ የተወሰነ ነገር መገለጫ እንደሰጡ እንደሰማሁት ማለቴ ነው። እኔ እንግዲህ የዚህ የካውንስሉም ስራ አስፈጻሚ አባል የኢትዮጵያ ወንጌላዊት ቤተክርስቲያን ህብረትም ፕሬዚደንት ስለሆን በሁለቱ ኃላፊነት የሚሰማኝ እና በዚች ምድርም ለብዙ ዘመን እንደቆየ ሰው እና ሶስት መንግስታትን እንዳየ ሰው
እና የመንግስታትን ችግር ሊከት የሚችል ምን እንደሆነ እንደሚያቅሰው ነው መናገርም ፈልገውና ያ ባልሆነበት ሁኔታ ለምንድን ነው ይሄ የሆነው የሚለው አንዱ ነገር የሚገርመኝ ነው። ሁለተኛው በጣም ይገርመኝ የኩሪፍቱ ቃል ህይወትን እና ይቅርታ አድርጉልኝ የቤተልሔም ገስታውስንም እጨምራለሁ ነኝ ምክንያቱም እነዚህ ሁለቱ ቦታዎች ወይም ሶስት ሊሆኑ ይችላሉ በደርግ ጊዜ ነው የተሰጠው። ደርግ እንግዲህ እግዚአብሔር የለም የሚል ሶሻሊስታዊ ፍልስፍና የሚከተል ኮሚኒስታዊ ርዕዮት የሚያራምድ እኛ በእነሱ ቋንቋ ጴንጤዎች ከሀገር እንዳንኖር እንድንጠፋ እንዲያውም አንዳንዴ እናንተ በቃ ኢትዮጵያንም አይደላችሁም የሚሉን ሲሉ ነው የነበሩ። አብዛኞቹ በህይወት የሉም። አንዳንዶቹ እኛን አገር ካዲ አድርጎ የሚቆጥሩን አገራቸውን ትተው በውጭ ሀገር የሌላ ሀገር ዜግነት ወስደዋል። እኛ ይኸው እዚሁ አለን። እንግዲህ ደርግ የሰጠውን ኢህአዴግ ሳይነጥቅ አሁን ያለ መንግስት ኃላፊዎች እንግዲህ መንግስት አንድ የመንግስት ኃላፊ ከወሰደ መንግስት አድርገ ነው የሚባለው። እንደዚህ ማድረግስ ይሄንንስ ደግሞ በታጣቂ በጉልበት ገብቶ ማድረግስ ተገቢ ነው ወይ? ቤተክርስቲያኒቷ ጉዳዩ ከመጀመሪያ ጀምሮ ያው ለምቷል አለማም ጫካ ነው ምናምን የሚባለው የለም። ጫካው ራሱ ማን ነው ያለማው? ስለዚህ ለምቷል። ግን አሁን ከተማዋ በምትፈልገው ደረጃ ከተማዋ የሪዞርት ኤሪያ እንድትሆን ይፈለጋል። የቱሪዝም መናሪያ ከተማ፣ ቱሪስቶች መዳረሻ እንድትሆን የሚፈለግ ከሆነ በዛ ደረጃ ለዛ የሚሆን ስራ ቤተክርስቲያኒቷ መስራት ትችላለች። ለመስራትም ፈቃደኛ እንደሆነች እናውቃለን። እነሱም ይህንን መግለጫ ሲሰጡ የሰጡ ይመስለኛል። እንግዲህ 35 ዓመት በአንድ ሰው ይዞታ ስር የቆየ ነገር ህግም አለ። መቼም እናውቃለን። ለምሳሌ በዚህ በአዲስ አበባም ከ97 ዓመት ምህረት ጀምሮ በይዞታ የያዘው ሰው ካርታ ይሰጠዋል እንጂ አይነጠቅም። ሌሎችም እንደዚሁ በሃይማኖት አካላት ድሮ ከባለባቱ ከባለርሱ የተገዙ ቦታዎችም እንደዚሁ ዞሯል። ለኦርቶዶክስም አዲስ አበባ ውስጥ እንደዚሁ ተደርጓል። አሁን ጥያቄው ለምን እኛ ስንሆን ወንጌላን አማኞች ስንሆን ለምንድን ነው ጉልበት ማሳየት የሚያስፈልገው ሲባል እንግዲህ ሰላማዊ መሆን በአመፅ አለማመን የሚያስጠቃ ከሆነ እሱ ሌላ ጥያቄ ነው። አሁንም ሰላማውያን ነን። እኛ የምናምነው በማንም አይደለም፣ የምንመካው በማንም አይደለም፣ በምናምነው አምላክ ነው። እሱ እስከ ዛሬም አሳይቶን ያውቃል፣ ከእኛ ጎን ቆሞ ያውቃል። እና ጥሩ አይደለም እናንተን የሚነካ ያኔም ብለን የሚነካ ነው ያለ አምላክ ቤተ ክርስቲያኑን። አንድ ተረት ትዝ አለኝ። ድሮ ነገስታትን ትሾም ነበር ቤተክርስቲያንና እና ጳጳሱ ስለቀባው ስለሾመው ጳጳሱና ንጉሱ መካከል ችግር ነበረ እና አንተንም ገልሃለሁ ቤተክርስቲያንም ድራሿን አጠፋታለሁ ይለዋል ተናዶ ንጉሱ ለጳጳሱ። እና ጳጳሱ ወይም ፓስተሩ ወይም ሐዋርያው ሊሆን ይችላል እንግዲህ አሁን እና እኔንስ ትችላለህ ቤተክርስቲያንን እንኳን አንተ እኛም አላጠፋናትም ብሏል አሉ። ማለት ከውስጥ ነው ሊጎዳት የሚችል ነገር የሚመጣ ለማለት ነው። እና አንድ የምሰማው በጣም የሚያሳዝነው ለህዝብ አገልግሎት ሲባል እኛ ህዝብ አይደለንም ወይ ኢን ሚሊየንስ የምንቆጠር ወይስ ኢትዮጵያን አይደላችሁም? ድሮ የደርግ መንግስት እንደሚለን ኮሚኒስቶቹ እንደሚሉን በዛው አይነት እሳቤ ውስጥ ያሉ ሰዎች ዛሬም አሉ ወይ የሚለው ነገር ትንሽ ያሳስባል። አንደኛ ቤተክርስቲያንን ማስፈራራት አይቻልም። ስም በማጥፋት የቤተክርስቲያንን ስም በማጥፋትም በህግም እነዛው የቤተክርስቲያን ስም የሚያጠፉ ሰዎችም ከህግ በታች ናቸውና በህግ ሊጠየቁ ይችላል። ስለዚህ ትንሽ ይሄ ነገር በደንብ ብታስብበት ጥሩ ነው። ህዝብ እየተገለገለበት ለብዙ ዘመን የምናውቀው በቤተክርስቲያን እጅ የቆየን ነገር በተገቢ መንገድ ለማልማትም ዝግጅት ተደርጎ
ለዛ አስፈላጊ ዝግጅትና ቅድመ ዝግጅት ተደርጎ ይያለ ባይሆን በጣም የሚገርመው ደግሞ ባልሀብት ግለሰቦች የቸርች ቦታ መሆኑን ያወቁ በዛ ቦታ ለመግባት የፈለጉ ባልሀብቶች ራሳቸው ወይ ከዚህ እምነት ጋር ተጻራሪ ናቸው ወይ ሌላ ኢንተረስት አላቸው መንግስትና ህዝብን ለማጋጨት ነው ብዬ ለመተርጎም ሞክራለሁ ማለት ነው መብቴ ነው መተርጎም ስለዚህ ባጭሩ በየትኛውም ስፍራ በቢሾፍቱም ይሁን የኮርፍቱ ቃል ህይወት አለ የተለም ገስታውስ አለ አዳማም አለ በየትኛውም ስፍራ በመንግስት መዋቅር ውስጥ ሆነው የግል ጥላቻን ወይም ሌላ አይነት አመለካከትን በመከተል በቤተክርስቲያናትና በንብረታቸው ላይ ከግውጪ የሚደረጉ ጫናዎችና ግፊቶች በምን መልኩ ተቀባይነት የላቸው የኩርፍት ቃል ህይወትም በስራ በይዞታው አስር የቆየው ነገር ግለሰቦቹ የሚባሉ ግለሰቦች ሊያለሙ ከሚችሉት በላይ አልመተው ከነዛ በላይ በብዙ ሚሊዮን ለሚሆን የወንጌል ማህበረሰብ አገልግሎት ለሌላው ህዝብ አገልግሎት እኛ እንደምናቀው እዛ ኩርፍቱ ማከል በመኖሩ ስንት ምርት ቤት ቢሾፍቱ ተሰርቷል ስንት ልጆች ወላጅ ሌላቸው ተርቷል ይሄ መረጃ ቤተክርስቲያንቷ እጅ አለ እናቃለን ስለዚህ ይሄን የሚያርጉ ሰዎች በእውነቱ ማን ከኋላቸው እየገፋቸው ነው ለመሆኑ ብቻቸው ናቸው ወይ የሚልም ጥያቄ ይፈጥራል እሱን እግዚአብሔርና ነሱ ያቃሉ እኛ ምን ነው ግን ይሄ ጥሩ አይደለም እና ማንኛውም ኢትዮጵያዊ አንድ ግለሰብም ቢሆን በሚሊዮን የሚቆጠር ህዝብ የሚከተለው ቤተክርስቲያን ቀርቶ አንድ ግለሰብም ቢሆን በእጁ ያለ ነገር ከእጁ መወሰድ ካለበት በህግ አግባብ ነው እንጂ በጉልበት መሆን አይገባውም ይሄንንም እኛ አጥብቀን የምንቃወመው ጉዳይ ነው ማንቀበለው ነው መፍቴ እስኪገኝም ዝም አንልም አስፈላጊ ከሆነ ከአመጽ በመለስ በአመጽ ስለማንም እምነታችን ስለማይፈቅድልን ማንኛውንም ህጋዊ አግባብ ያለውን ኃላፊነት ወይም ስራ ወይም ተግባር እናረጋለን አንድ ጊዜ አንድ የህግ በፍትህ ሚኒስቴር የነበረ ሰው ዛተብኝ እኔ ላይ ማለት የእናንተን ቦርድ እኮ ማገድ እንችላለን አለኝ እርሶ ህግ ከፈቀዱለት ይችላሉ እኛም ኢትዮጵያውያኖች ስለሆን የሀገሪቱን ህግ ተጠቅመን መብታችን እናስከብራለን አልኩ እና አሃቺ ነገር አለች እንዴ እየተዘጋጀው ነው ማለት ነው እሳቸው እንዳሰቡት የሚችሉ መስሏቸው አደረጉ እኔም ፍርድ ቤት እጄ አሳገድኩባቸው እግዳቸውን በእግድ ስለዚህ ፍትህ ውስጥ በፍትህ ሲስተም ውስጥ ደግሞ ጣልቃ ገብቶ የፍትህ አካልን ለራስ አላማ ማስፈጸሚያ ለማድረግ መሞከር ለማንኛችን ማይጠቅመን ብዙ ችግር አለ አገሪቷ ላይ ያን ችግር በብሔራዊ ምክክር ለመፍታት እየጣርን ባለንበት እኛ ለዛ ተግባርና ስራ ከልባችን ከሚመለከታቸው ጋር እየተባበርን ባለንበት ሁኔታ እኛን ወደ ሌላ ዓለም መግፋትና ሌላ ብሔራዊ ምክክር የሚያስፈልገው አጀንዳ መፍጠር አይ ቲንክ ተገቢና አስፈላጊ ነው ብዬ አላምንም ስለዚህ አንደኛ በአስቸኳይ በጉልበት ገብቶ የተደረገው ነገር መቆም አለበት የሚፈለገው ማልማት ከሆነ ቤተክርስቲያኗ እንድታለማ በእጇ ስላለ ይሄ መብቷ መጠበቅ አለበት እንዳትሰራ መከልከል የለባትም ሁለተኛ የተለያየ የስም ማጥፋት ተግባር በቤተክርስቲያኗም ይሁን በእኛ በወንጌላውያን ላይ በምንም መልኩ ማንኛውም ባለስልጣን ቢሰጥ በህግ እንደምንጠይቅም ማወቅ አለባቸው እኛም ኢትዮጵያኖች ነን ዜጎች ነን መብት አለ ምናልባት አንዳንዶቹ ከኖሩት እድሜ በላይም ለሀገሪቷ ካበረከቱት አስተዋጽኦ በላይም አበርክተናል ብለን እናምናለን። ስለዚህ ይሄ ተገቢ አይደለም ለማለት ነው። አመሰግናለሁ። እሺ፣ ዛሬ በዚህ የተገኘ ነው የቃለ ሕይወት ቤተክርስቲያን በቢሾፍቱ የኩሪፍቱ ማዕከል በተመለከተ ለደረሰብን ችግር እንደ ሃይማኖት ተቋም ወይንም እንደ ኢትዮጵያ ወንጌላውያን ቤተክርስቲያን ህብረት እንዲሁም ደግሞ እንደ ኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል
እንዲሁም ደግሞ እንደ ኢትዮጵያ ገነት ቤተክርስቲያን በሶስቱም ለኃላፊነቶች ስላሉኝ ያንን ወክዬ ነው ዛሬ ይህንን መግለጫ መስጠት የምፈልገው። በተለያዩ ሚዲያዎች እንዲሁም ደግሞ የከተማ አስተዳደሩ እየወሰዳቸው ያላቸውን እርምጃዎች ለማየት ሞክረናል። እርምጃዎቹ በእኛ እይታና እምነት ህዝብን ያላከበረ ቤተ እምነቷ በሀገር ደረጃ ያመጣችውን ለውጥ ያላገናዘበ መሆኑን አይተናል። የቃለ ሕይወት ቤተ ክርስቲያን በኢትዮጵያ ታሪክ ውስጥ ለኢትዮጵያ ከፍተኛ ባለውለታ ናት። ባለውለታነቷንም የገለጠችበትን መንገድ ስንመለከት ዛሬ የከተማ አስተዳደሩ በተለያዩ ሚዲያዎች ላይ ባስቀመጠው መልእክት እንዳየነው የቃለ ሕይወት ቤተክርስቲያን በልማት አትታማም። ምናልባትም የቃለ ሕይወት ቤተክርስቲያንና መሰል ቤተ እምነቶቻችን ለኢትዮጵያ ልማትን በማምጣት መንግስትን ያሰለጠኑ ናቸው ብዬ አምናለሁ እንጂ መንግስት በልማት ምክንያት የኢትዮጵያ ወንጌል አማኞችን በፍጹም ሊኮንን የሚችልበት መንገድ አለው ብዬ አላምንም። በቂ የሆኑ ማስረዳት የምንችላቸው ተጨባጭ የሆኑ ስራዎች በኢትዮጵያ ምድር ላይ ትውልድ ዘለል ምናልባትም ዛሬ በተለያዩ የመንግስት መዋቅር ላይ ተቀምጣችሁ የምታገለግሉትን ያስተማረች ያገዘች ቤተ እምነት ናት ብለን እናምናለን። ከዚህ የተነሳ መንግስት የሰጠንን ቦታ ኢቭን የተሰጠን ሰነድ በእጃችን ላይ ያለ መረጃችንን ያ እንኳን ሳይሻር በእኛ ላይ እንደገና ሌላ ግለሰቦችን አምቶ ማስቀመጥና ለህዝብ ለማልማት ነው የሚለው አባባል በፍጹም በእኛ በወንጌል አማኞች ዘንድ ተቀባይነት ያለው ሀሳብ ነው ብለን አናምንም። ምክንያቱ ደግሞ እኛም የተሰለፍነው ለልማት ስለሆነ እኛም ህዝብ ስለሆንን ኢትዮጵያውያን ስለሆንን እንደ ኢትዮጵያዊነታችን ደግሞ ለልማት ከማንም በላይ ተሰልፈን የቆምን የነበርን ያለን ደግሞም የምንኖር ነን። ስለዚህ የቢሾፍቱ ከተማ አስተዳደር በኩሪፍቱ ማዕከል ላይ እያደረገ ያለው ተጽዕኖ ልክ ነው ብለን አናምንም። ደግሞ በኩሪፍቱ ማዕከል ላይ ብቻ ሳይሆን ባለፈውም በቤተልሔም ላይ በተለይም በሙሉ ወንጌል እየተገለገሉ የነበሩበትን ቦታን በተመለከተ የተወሰደውና የተሰጠን ምላሽ ልክ ነው ብለን አናምንም። እንግዲህ እንደ ኢትዮጵያዊነታችን በሀገሪቱ ላይ ማድረግ የሚገባንን ነገር ሁሉ ለማድረግ የምንችለውን እያደረግን ያለንበት ጊዜ ነው። አሁን ከምንም በላይ የወንጌል አማኞች እኛ ሰላም ወዳዶች ነን። ምክንያቱ ደግሞ ልንሰብክ የተጠራነው ሰላምን ስለሆነ፣ ነገር ግን የተጠራንለትን ዓላማ እንዳንፈጽም በመዋቅር የተደራጀ ትንኮሳ ጤናማነት አይደለም። ስለዚህ የከተማ አስተዳደሩንም የኦሮሚያ ክልላዊ መንግስትንም የፌዴራል መንግስትንም በተለያዩ መዋቅሮች ጥያቄዎችን አቅርበናል። ለጥያቄዎቻችን ግን ምላሾችን በገሃድ ማግኘት አልቻለም። እነዚያ ምላሾች ሳናገኝ አላስፈላጊ እርምጃዎችን እያየን ስለሆነ በተለይም ደግሞ የፌዴራል መንግስቱ የክልል መንግስት ይህንን ነገር ተመልክቶ ቢያስቡበት መልካም ነው ብዬ አምናለሁ። ምክንያቱ ደግሞ የኢትዮጵያ ቃለ ሕይወት ቤተክርስቲያንም ትሆን ሌሎች ቤተ እምነቶች በኢትዮጵያ ውስጥ ከ35 ሚሊዮን ያላነሰ ህዝብን ይመራሉ። እነዚህ ከ35 ሚሊዮን በላይ ሆኖ የሚመሩት ቅዱሳን በጣም በእርግጠኝነት መናገር የምችለው ከመንግስት ድምፅ ይልቅ የመሪዎቻቸውን ድምፅ እንደሚሰሙ የመንግስት ባለስልጣናት በደንብ እንድትረዱት እንፈልጋለን። ስለዚህ ሰላም ወዳድ ስለሆነን ሁለት ሀገር ስለሌለን ያለችን ኢትዮጵያ ብቻ ስለሆነች ኢትዮጵያን ለማገልገል ተሰልፈናል። ኢትዮጵያን ለማገልገል የተሰለፍነው ደግሞ በቅንነት ነው። ሌላ ምንም አይነት አቋራጭ መንገድ ተጉዘን የምናገለግልበት መንገድ አይኖረንም። ይህንን መንግስት ተረድቶ
ለቤተ ክርስቲያን ተገቢውን አክብሮት እና ምላሽ መስጠት አለበት የሚል ጠንካራ የሆነ እምነት አለን። እንግዲህ ይህንን ስንል የኢትዮጵያ ቤተ ክርስቲያን በሁሉም አካባቢዎች የምትገፋ ናት። በየትኛውም ክልል እንደ ኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ስንመለከት ህብረታችን በሚንቀሳቀስበት የኢትዮጵያ ወንጌላውያን ቤተ ክርስቲያናት በሚንቀሳቀስበት ካውንስል በሚንቀሳቀስበት ቦታ ሁሉ የማይገፋ ቤተ ክርስቲያን አልገጠመንም። ድብደባ ቢሆን የምትደበደበው የወንጌላማኝ ነው። መሬት መነጠቅ ቢሆን የሚነጠቀው የወንጌላማኝ ነው። ቤተ ክርስቲያን መፍረስ ቢሆን የሚፈርሰው የወንጌላማኝ ነው። ስለዚህ በየትኛውም ክልላዊ መንግስት ውስጥ ቤተ ክርስቲያናችን ወይንም ቤተ ክርስቲያኖቻችን ያልተገፉበት ጊዜ የለንም። በተለይም ደግሞ አሁን ባለንበት ሁኔታ እጅግ አስቸጋሪ ምዕራፎችን እያለፍን እንዳለን መንግስት ጠንቆ ሊያውቀው ይገባል ብለን እናምናለን። ይህንን ሁሉ ግን በትዕግስት እያለፍን የቆየ ነው። ሀገራዊ ሰላምን መጠበቅ ግዴታችን ነው ብለን ስለምናምን ነው። እንግዲህ ሀገርን በሰላምን እንገንባ ብለን እየሰራን እያለን ሀገርን በሁከት ለመስራት የሚንቀሳቀስ አመራር ልክ ነው ብለን አናምንም። ስለዚህ ይህንን መንግስት በደንብ አድርጎ ሊያጤነው የሚገባ አመራሮችንም ሊመረምር ይገባል ብለን እናምናለን። ከዚህ የተነሳ እንደ ኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የኩሪፍቱንም ይሁን የሌሎች ቤተ እምነቶቻችንን ህገወጥ የሆኑ አካሄዶች በመንግስት አካላት በኩል የሚደረገውን የሚመለከተው አካል እንዲያስቆምልን ጥያቄያችንን እናቀርባለን። ትልቅ ችግር ሆኖ ደግሞ ያገኘ ነው፣ ወደሚመለከተው አካል እንኳን ስንሄድ የሚመለከተው አካል ጩኸታችንን በትክክል ሊሰማልን አለመቻሉ ወደ ማን ነው ሂደን መጮህ ያለብን የሚለውን ነገር እንድናስብ ያደርገናል። ስለዚህ ያለንበትን አስቸጋሪ ሁኔታ የሚመለከተው የፍርድ ቤት አካላትም ቢሆኑ የመንግስት ከፍተኛ የፌዴራል መንግስትም የክልል መንግስታትም ይህንን ጩኸታችንን ሰምተው አስቸኳይ ምላሽ እንዲሰጡን ጥያቄያችንን ማቅረብ እፈልጋለሁ። እንግዲህ ኢትዮጵያ ሰላም ያስፈልጋታል። ለሰላምና ለልማት ደግሞ የቆምን መሆናችንን ላለፉት 100+ ዓመታት አስመስክረናል። በኢትዮጵያ ምድር ዛሬም እየተከናወነ ያለውን የትኛውንም አይነት ልማት የኢትዮጵያ የወንጌል አማኞች ቤተክርስቲያን በሚገርም አይነት ሁኔታ የምትደግፍ ናት። በየትኛውም መንገድ በከተማችን ውስጥ እየተከናወነ ያለውን የኮሪደር ልማት፣ በሌሎች ከተሞችም ውስጥ ገና ለመፈጸም እየታቀደ ያለውን እንደ ማንኛውም ኢትዮጵያዊ ዜጋ ሀገራችን ከሌሎች ዓለማት በተሻለ መንገድ ምቹ ለመኖሪያ የሆነች ምድር እንድትሆን እናፍቃለን፣ እንመኛለን፣ እንጸልያለንም። ይህንን ደግሞ አሁን እያየን ያለንበት ጊዜ በመሆኑ ይሄ በጣም ደስ ይለናል። ልማቱ እጅግ በጣም ያስደስተናል። እኛም አብረን ለማልማት እንሰራለን። ግን ከልማት ጋር ተያይዞ ደግሞ የጎንዮሽ ልማትን የሚያደናቅፉ ሰላም አጥነትን የሚያመጡትን መንገዶችን ገዢውም አካል እንዲሁም ደግሞ አስፈጻሚውም ክፍል በደንብ አድርጎ አጢኖ ሊያስበው ተረጋግቶ ማየት ያለበት ይመስለኛል። ምን ያመጣሉ የሚለው አይነት አስተሳሰብ አያዋጣንም። እሱ አስተሳሰብ እንደ ሀገር ሲጎዳን አይተናል፣ ነገም ሊጎዳን ይችላል። ስለዚህ ስብከታችን ሰላም ነው። ሰላምን ደግሞ በሰላም መንገድ ለመግለጥ የትኛውንም አይነት አማራጭ ተጠቅመን እንቀጥላለን ማለት ነው። ስለዚህ መንግስት እንደ ዜጎች ተቋማችንን ቆጥሮ በቢሾፍቱ ላይ ያለውን የቃለ ሕይወት የማሰልጠኛ ማዕከሉን በሚገባው መንገድ ለማልማት በተዘጋጁበትና እያለሙ ባለበት ሁኔታ ውስጥ አስቁሞ ለሌላ አካል መስጠት ማለት በምንም አይነት መንገድ ልንቀበለው ወይም ልንሸከመው የምንችለው ጉዳይ አይደለም። ይህንን መንግስት አይቶ አስቸኳይ የሆነ ምላሽ እንዲሰጠን ጥሪዬን አቀርባለሁ። አመሰግናለሁ። እሺ፣ እኔ የመጣሁት ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ነው የመጣሁት። የቤተ እምነቱ ምክትል ፕሬዚደንት ነኝ፣ እንዲሁም የካውንስሉን ደግሞ ስራ አስፈጻሚ አባል ነኝ። እዚህ የተገኘ ነውና አሁንም ደግሞ ማነሳው ሀሳብ በተለይም በኢትዮጵያ ቃለ ሕይወት ቤተክርስቲያን ላይ የደረሰውን በደል እና ግፍ እንዲሁም የተለያዩ ችግሮችን ያለን ስሜት ለመግለጽ እና ለመናገር ነው።
ቤተክርስቲያኗ እንደሚታወቀው በጣም ትልቅ ቤተክርስቲያን ናት። በርካታ ሚሊዮኖች ያፈራች፣ በውስጧም ደግሞ በርካታ በሚሊዮን የሚቆጠሩ አባላት ያሏት ቤተክርስቲያን ናት። ቤተክርስቲያኒቱ ከትልቅነቷን ባሻገር በሀገር ላይ ሌሎቹ ቤተ እምነቶች ያበረከቱትን ታላላቅ ውለታዎችን ከዋሉት መካከል አንዷ ሆና የምትቆጠር ቤተክርስቲያን ናት። በየትኛውም ጊዜ በኖረችበት ዘመን ሁሉ ለሀገር ትልቅ ባለውለታ ናት። በልማት፣ በድህነት ቅነሳ፣ በስነ ምግባር ቀረጻ፣ ከሃይማኖቱ አስተምሯን ባሻገር ልማቱ ላይ ያላት አሻራ ማንም የሚክደው አይደለም። ኢቭን አሁን የምንነጋገርበት ቦታ እንኳን እንደ አንድ ትልቅ ምስክርነት ሊወሰድ የሚችል ነው። ይህ ቦታ ከ35 ዓመት በፊት እጇ ላይ በገባበት ወቅት ላይ ምድረ በዳ የነበረ ምንም ነገር ልማት ያልነበረበት አካባቢው ላይ ከፍተኛ የሆነ ጉስቁልና ይታይበት የነበረ እንደሆነ ይታወቃል። ይሄ ማንም የሚያውቀው ነው። ያ ቦታ ለምቶ ለማህበረሰቡ ከፍተኛ የሆነ አስተዋጽኦን ያበረከተ ነው። መንግስትም በተለያዩ ጊዜ የተነሱ መንግስታት ከዛ ትምህርት ወስደው በተለይ በደን ልማት ላይ፣ በድህነት ቅነሳ ላይ፣ በሙያዊ ስልጠና ወይም ክህሎት ላይ የሰራችውን ተሞክሮ የተለያዩ መንግስታት ዝክረ ምክሩን ወይም ደግሞ ተሞክሮውን በመውሰድ ሰፊ ልምድ እንዳገኙበት እናምናለን። ታዲያ ቤተክርስቲያኒቱ ያንን ቦታ ስትቀበል ለሀገር ትልቅ የሆነ ውለታ ትውላለች ወይም ታበረክታለች በሚል ስሜት የደርግ መንግስት ነው ቦታውን የሰጣት። ለረጅም ዘመናት ቅድምም እንደተነሳው ደርግ በዕለቱ እምነትን የማይቀበል እንዲህ አይነት ፍልስፍናዎችን የነበሩት መንግስት እንደነበረ ይታወቃል። ነገር ግን ከምታበረክተው ልማት ተነስቶ ያንን ሰፊ የሆነ ቦታ ሰጥቷት በተግባር የሚያሳየች ቤተክርስቲያን ናት። ባለፉትም ከደርግም በኋላ የመጡት መንግስታትን ስንመለከት ቦታውን በትክክል እንድትጠቀምበት እድል ሰጥቶ ትልልቅ ስራዎች ሲሰሩበት ነበር። ስለዚህ ያ ቦታ የቃለ ሕይወት ብቻ ነው ብሎ ማሰብ አይቻልም። ከ30 ሚሊዮን በላይ የሆነው ህዝብ ሁሉ እንደ ሀብቱ፣ ንብረቱ፣ ቅርሱ፣ ታሪኩ አድርጎ ነው የሚወስደው። ያንን ቦታ የማያውቅ እዛ ቦታ ላይ ያልተገለገለ የወንጌል አማኝ በምንም አይነት በታሪካችን ውስጥ የለም። የቆዩ አባቶችም አሁን ያለውም ትውልድ ቀጣዩም ትውልድ ቢሆን ክርስቶስ እስኪመለስ ድረስ ያ ቦታ የአብያተ ክርስቲያናት ታሪካዊ ገዳሙ ነው ማለት ይቻላል። ስለዚህ ይሄ ቦታ በአሁኑ ሰዓት ባሉት የቢሾፍቱ ከተማ አስተዳደር አመራሮች እየተወሰደና እየተደረገ ያለውን ድርጊት የሚመለከት ከአጥናፍ አጥናፍ ከፍተኛ የሆነ ቅሬታ ነው ያለው። ይህን ቅሬታ ምናልባት በሚዲያ ላይ የሚታዩትን ወይም በሚዲያ የሚደረጉትን ተቃውሞች ብቻ ማሰብና ማየት ብቻውን በቂ ነው ብዬ አላስብም። ከዛ ባሻገር የሚዲያው ተሞክሮ ወይም እድሉ የሌለው ማህበረሰብ በሙሉ የወንጌላን አማኝ በሙሉ በከፍተኛ ንቅናቄ ውስጥ ይገኛል። አልፎ ተርፎ በሀገር ደረጃ በጾምና በጸሎት ላይ ህዝቡ ይገኛል። ምክንያቱም ሰላማዊ በሆነ መንገድ ይህን ታሪካዊ ቦታውን ይህን የአገልግሎት ስፍራውን ጉልበተኞቹ እንዳይነጥቁት ወደ ፈጣሪ ጩኸት እያሰማ ያለበት ጊዜ ላይ ነው የምንገኘው። ሁላችንም በአራቱም ማዕዘን በሀገሪቱ በሁሉም ክልሎች ላይ ነው የሚገኘው ይህ ጾምና ጸሎት እየተደረገ ይገኛል እና እግዚአብሔር አምላካችንም ይህን ጸሎታችንን ሰምቶ ምላሽ እንደሚሰጠን ተስፋ እናደርጋለን፣ ከሁሉም በላይ ማለት ነው። ከዛ በተረፈ ህግና ደንብ ባለበት ሀገር ላይ ትልቅ በህግ በምትመራ ሀገር ላይ ፍርድ ቤት የሰጠውን ውሳኔ እንኳ ተግባራዊ ለማድረግ የማይችል ከህግ በላይ የሆኑ ግለሰብም ወይም ደግሞ ቡድን እንዳለ በተለይ በኛ በወንጌላ ቤተክርስቲያናት በኩል የሚደርሱትን ስንመለከት ትልቅ የሆነ ተጽዕኖ እንዳለ ከህግ በላይ የሆኑ ሰዎች ያሉ እስኪመስል ድረስ የፍርድ ቤት ውሳኔዎች ተግባራዊ የሆኑ አይደለም የሚገኙት እና በጉልበት በኃይል ቦታውን ለመንጠቅ የሚደረገው ጥረት የበለጠ ህዝባችንን እያስቀየመ ወዳልተፈለገ አቅጣጫ ህዝባችንን እንዲያመራ የሚገፋፉት እነዚህ ግለሰቦች ወይም ደግሞ ቡድኖች እንደሆኑ እናስባለን። ስለዚህ መንግስት፣ የክልሉ መንግስትም ሆነ የፌዴራል መንግስት ይህ ቦታ የአንዲት ቃለ ሕይወት ቤተክርስቲያን ብቻ ሀብት ነው ብሎ ከማሰብ አልፎ የወንጌላውያን አብያተ ክርስቲያናትም መገልገያ ሀብቱ ንብረቱ ነው፣
ታሪካዊ አሻራዊ ያለበት ያረፈበት ነው ብሎ እንዲያስብና መፍትሄ እንዲሰጠን በጣም ጥሪያችንን እናቀርባለን። እዛ የከተማ አስተዳደሩ ቦታውን ለምን እንደፈለገው ከሚናገሩት ስንሰማ ልማት ነው የሚል ነው። ልማቱን ቤተክርስቲያኒቱን ማልማት አልቻለችም ወይም ከተማ እንዲያድግ ሀገር እንዲያድግ ልማቱ በጣም እንዲሰፋ እንፈልጋለን። የሁላችንም ናፍቆት ነው። ለረጅም ዘመናት ወንጌላውያንም ስለ ልማት ስንጸልይ፣ ስንጾም፣ ስንጠይቅ ባለሙያዎች በሙያቸው ሁሉም ባለሀብቱ በሀብቱ ሀገር እንዲያለማ ዛሬም ትላንትም ቤተክርስቲያን ስትሰራ ኑራለች። ስለዚህ እዛ ቦታ ላይ ይልማ ብሎ የሚፈልገው ከተማ አስተዳደሩ ካለ ባለቤቱን ንብረቱን ነጥቆ ንብረቱ ላልሆነ ሰው ካርታ ከመስራት ይልቅ ካርታና ፕላን ያላትን ቤተክርስቲያን ይሄን ብታለሚ ብሎ ቢጠይቅ ማልማት ስለማልችል ይህን መስራት ስለማልችል መውሰድ ትችላለህ ብላ ማለት ትችል ነበር። ካልቻለች ግን እንደምትችል በደንብ ያስመሰከረች ቤተክርስቲያን ናትና አሁንም የቤተክርስቲያኒቱን ሀብትና ንብረት ከመንጠቅ እንዲቆጠቡ እንዲህ አይነት ፍላጎትና መሻት ያላቸው እንዲቆጠቡ እንጠይቃለን። በተደጋጋሚ በቢሾፍቱ ላይ በርከት ያለ አሁንም በወንጌላውያን ቤተክርስቲያናት ህብረት ላይ እንዲሁ ተጽዕኖ እያሳደረ በአጥቢያዎችም በቤተ እምነት ደረጃም ቅድም እንደተነሳው ቤተልሔም ይህም የሙሉ ወንጌል ሀብት ንብረት እንደሆነ እየታወቀ ፍርድ ቤት ወስኖት ያለውን እንኳ መፈጸም ያልተቻለበት ጊዜ ነው ያለው እና ከፍርድ ቤት በላይ ከህግ በላይ የሆነ አካል እዚች ሀገር አለ ወይ የሚለውን በጣም እንድናነሳ እንገደዳለን። መጨረሻ ላይ ግን የከተማ አስተዳደሩ አንዳንድ ደብዳቤዎችን ሲበትን ወይም ጽፎ በአንዳንድ ሚዲያዎች ላይ ሲለጠፍ አይተናል። ለህዝብ ጥቅም የሚል አለ። ህዝብ ማለት ምን ማለት ነው? ህዝብ ማለት ሰው አይደለም ወይ? እኛ ምንድነን? ህዝብ አይደለንም ወይ? በሚሊዮን የሚቆጠር ህዝብ ህዝብ አይደለም? ህዝብ የሚሆነው ህዝብ ስንት ቁጥር ሲኖረው ነው? አንድ ህዝብ ህዝብ ነው ተብሎ የሚከበረው ለልማት ለምን የሚባለው ነገር ካነሳ ልክ ነው። ህዝብ በጣም የተከበረ ነው በየትኛውም አቅጣጫ በፈጣሪም በመንግስትም ዘንድ። ህዝብ ቁጥሩ ስንት ነው? እኛም ህዝብ ነን። ሀገራችን ላይ ነው የምንኖረው። የማምለክ ነፃነታችን፣ የማልማት ነፃነታችን፣ የመስራት ነፃነታችንን የሚገድብ አካል እየተከሰተ ስላለ የሚመለከተው አካል ፈጣን ምላሽ እንዲሰጠን በታላቅ አክብሮት እንጠይቃለን። ሌላው በዚሁ አጋጣሚ በመላ ሀገራችን ላይ ያሉት የወንጌላውያን አብያተ ክርስቲያናት ህብረት አባላት በሙሉ ቅድምም እንዳነሱት ቀደምት የተናገሩ ሰዎች በሰላም በፍቅር ህጋዊ መንገድን በተከተለ መንገድ በመጀመሪያ ደረጃ ወደ ፈጣሪ በመጮህ በመጾም በመጸለይ በመጠየቅ፣ ሁለተኛ የሀገሪቱ ህግ በሚፈቅደው መሰረት ህጋዊ መንገድን በመከተል መብትን የማስከበር ስራውን መስራት እንዲቻል በዚሁ አጋጣሚ ጥሬን አስተላልፋለሁ። አመሰግናለሁ። መጋቢ ካሳሁን ምሩ እባላለሁ። የሮቦት ቤተክርስቲያናት ህብረት ፕሬዚዳንትና የወንጌል አማኞች አብያተ ካውንስል የስራ አስፈጻሚ ነኝ። ዛሬ እንግዲህ እዚህ የተገኘ ነው በኩርፍቱ ቃለ ሕይወት ላይ የቢሾፍቱ ከተማ አስተዳደር የወሰደ ያለው ተግባር አግባብነት የሌለ መሆኑን ለማውገዝም ጭምር ነው። የተደረገው ምንድነው? የሀገራችን ህግ በላይነት በሚከበርበት በዚህ ሰዓት በመሬት አዋጅ ውጭ አንድ መሬት በመሬት አዋጅ በተደነገገው መሰረት 16 ዓመት በአንድ ሰው እጅ ከቆየ ባለቤቱ ይረጋገጣል ይላል። ሌላም አዋጅ ላይ ደግሞ ለመንግስት ይዞታ ወይም ለልማት ለህዝብ ጥቅም ከተባለ ለልማት መንግስት አስፈላጊው ነገሮች ተናግሮ ሊወስድ ይችላል የሚለው የተቀመጠ ነገሮች አሉ። ለልማት ከሆነ ደግሞ ቤተክርስቲያኒቷ በጣም ረጅም ዓመት ያላት ታላቅ ቤተክርስቲያን ከመሆኑ አንጻር ለማልማት አቅም ያላት ቤተክርስቲያን ነች። ለማልማት ምንም ጎዳት ነገር የለም። ቅድሚያ የሚሰጠው ደግሞ እንደ መንግስትም አዋጅም እንደ ህግም ቅድሚያ ሊሰጠ የሚገባ ቤተክርስቲያኒቷ ነው። ቤተክርስቲያኗ አልተሰጣትም ይሄ ነገር። ይሄ እኛ እንደ ሮቦት ቤተክርስቲያናት ህብረት እንገላገላለን። በዛ የስሙ ነው እንጂ ቃለ ሕይወት የተባለው አጠቃላይ የመላ የክርስቲያን የወንጌል አማኞች ንብረት ነው። ሁላችንም ሄደን ያን ቦታ እንጠቀማለን። ነገር ግን ስሙ ነው የተመዘገበውና በዛ ለማልማት የተቻለ ቅድሚያ ሳይሰጥ የህግ በላይነትን የሚያከብሩ ሰዎች ጥሶ እንደገና በኃይል መግባት አግባብነት የሌለውና
ልዩ ተልእኮ ያለው ብለን እናስበው። ሌሎች አካላቶች ወዝም አይሉም። እኛ ያዝነው ወንጌል የሥራ መንገድ ስለሆነ ምን ከተረሞ ወንጌልን በሥራ መንገድ ስለሆነ ዝም አለ እንጂ ሌላ አካል ቢሆን እስከሆነ ድረስ ከጻፍ እስከ ጻፍ ይሮጣሉ፣ ይጮሃሉ፣ ድንጋይ ያነሳሉ፣ መንገድ ይዘጋሉ። እኛ ግን ያን አናደርግም። አሁን የጮህን ያለነው በሰላማዊ መንገድ መንግስት እንዳጠ ነው እንድመረከተው ተመልሶ ሪቫይዝ አድርጎ አካሉ ልክ እንዳልሆነ በዚህ ውስጥ መንግስትና ህዝብን ለማጋጨት እየሰሩ ያሉ ሰዎች እንዳሉ የሚታይ። ለምን መንግስትና ህዝብ እንዲጋጭ ሲያደርጉ ልማት ከሆነ ይሄ ቤተክርስቲያን ማልማት የሚችል አቅም ያላት ሁላችን ማልማት የቻልን እያለን ለምንድን ነው እንዳታለሙ ተብሎ ኮሌ ልማት ማንም አይቃወም፣ ቤተክርስቲያን አትቃወምም፣ ሌላ ህብረተሰብ አይቃወምም። ይሄ ባለበት ሁኔታ ላይ ተነስቶ ልዩ ተልእኮ እንዳለ ነገር ቤተክርስቲያን ህዝቡን እንዲረበሽ ነገ ችግሮች እንዲፈጠሩ እስካሁን ድረስ ሰላማዊ መንገድ እየሄደ ያለው ክርስቲያን ህብረተሰብ እንድናጋ ማድረግ ተገቢነት የለው ስለሆነ መንግስት እዚህ ላይ የክልል መንግስት የፌደራል መንግስትም ትኩረት አድርጎ ሰላማዊ መንገድ ምላሽ እስኪሰጥ ድረስ መሄድ የሚገባን መንገድ እንጓዛለን። ከቃዲዎት ጎን ሆነን ሰላማዊ ሰልፍ የሚሆን ለምን ቢሆን ሮቦታ ቤተክርስቲያን ህብረት አብረን ከጎናችሁንን ይህ ልናናገር ልናስረግጥ መጣ ነው። አመሰግናለሁ። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን ስለ ዛሬው ቀን። የኔ ታሪኩ ብርሃኑ ይባላለሁ። ከኢትዮጵያ የህይወት ብርሃን ቤተክርስቲያን ፕሬዚደንት ነኝ። እንዲሁም ደግሞ የወንጌል አማኞች ቤተክርስቲያናትን ቦርድ አባል ነኝ። እንዲሁም የኢትዮጵያ ወንጌል አማኞች ካውንስል የቦርድ አባል እዚህ ቦታ የተገኘ ነው። በተለይ መንግስት በቢሾፍቱ ከተማ ላይ የተደረጉ የቃለ ሕይወት ቤተክርስቲያን ላይ የደረሰውን የበደል የጋራ የጩኸታቸውን ለመስማት ነው እዚህ ቦታ የተገኘ ነው። በተለይም ለመንግስት ትልቅ አክብሮት አለን። በዚህ ጊዜ በተለይም አንዳንድ ቦታ መሬት የሌለበት ቤተክርስቲያን መሬት እንድታገኝ ያደረገው መንግስት ላይ ትልቅ አክብሮት አለን። አሁን ግን በኩርፍቱ ቃለ ሕይወት ቤተክርስቲያን ላይ የተደረገው በጣም አሳዝኖናል። ቅድም የመትር ክርስቶስ ቤተክርስቲያን ምክትል ፕሬዚደንት እንደተናገረው የቃለ ሕይወት ቤተክርስቲያን ላይ የደረሰውን ነገር የኢትዮጵያ ክርስቲያን ወገኖች፣ ሴቶች፣ ወንዶች ሰምቷል። እኔም አባሳ አካባቢ ነበርኩና አልቅሰናል። ትላንትና ተሰባስበን በተለይም በቃለ ሕይወት ቤተክርስቲያን ላይ የደረሰው ዛሬም ስሜታችን በጩኸት በለቅሶ ህዝባችን እያሰማ ያለበት ሁኔታ ነው ያለው። መንግስት እንደ ቁጣችንን በደንብ እንዲሰማ እንፈልጋለን። በተለይ ቃለ ሕይወት ቤተክርስቲያን በዚህ ጊዜ ልማት ያልሰራች ቤተክርስቲያን ናት ተብሎ ለማለት እንዴት እንደተደፈረ በእርግጠኝነት ምናልባት እኛም ደቡብ ላይ ለረዥም ጊዜ አብረን ከቃለ ሕይወት ቤተክርስቲያን ላይ ስለነበርን በጤና ምሳሌ የሆነች ቤተክርስቲያን የቃለ ሕይወት ቤተክርስቲያን ናት። ሌሎች ቤተክርስቲያንም አይደሉም ማለት ደግሞ አይደለም። በልማት ቀደምት ስራ የሰሩ ቤተክርስቲያን ውስጥ አንዷ የቃለ ሕይወት ቤተክርስቲያን ናት። ስለዚህ የሚደባለቅ ነገር ነው አንዳንድ ጊዜ የሚሰማን። ለምን መንግስት ለቤተክርስቲያን ነፃነት ሰጠው የሚልበት ሁኔታ ላይ እያለን ደግሞም ቤተክርስቲያን ልማትን ማልማት አትችልም የማለቱ ነገር በጣም አሳሳቢ ነው። ስለዚህ ቃለ ሕይወት ቤተክርስቲያን ብቻም አይደለችም፣ ቤተክርስቲያን በሰላም ታምናለች። ቤተክርስቲያናችን የኢትዮጵያ አብያተ ክርስቲያናት ቤተክርስቲያን በልማት ታምናለች፣ በሰላም ታምናለች። የሰላም ወዳድ ቤተክርስቲያን ናት። ስለዚህ አሁን የደረሰብን በደል እኔ መንግስት አውቀዋል ወይ ለማለት ራሱ ያስቸግረኛል። መንግስት ነው እያደረገ ያለው ወይስ ግለሰቦች ናቸው? ስለዚህ መንግስት ይህን ጉዳይ ጣልቃ ገብቶ እንዲያስቆምልን፣ በሰላም እንድንኖር፣ በሰላም እንድናመልክ እንዲያደርግ። ህዝባችን አልተረጋጋም፣ እኛም መረጋጋት አልቻልንም። የተፈጠረው ነገር
ጊዜና ሁኔታውን አመቻችቶ በፍጥነት እንዲያስተካክልልን እንደ ኢትዮጵያ የህይወት ማርያም ቤተክርስቲያን እና እንደዚሁም ደግሞ የአብያተ ክርስቲያናት እንደ ቦርድ አባል ይህንን ጉዳይ መንግስት በፍጥነት ጣልቃ ገብቶ እንዲያስተካክልልን ጩኸታችንን እንዲሰማ እንፈልጋለን። ማልማት እንችላለን። አሁን ልማት ማለት ተጀምሮ ዛሬ አይደለም። ማልማትም የጀመርነው ዛሬ በዚህ ጊዜ አሁን ልማት ይምጣ የሚለው ጊዜ በዚህ ጊዜ ብቻ አይደለም። ከ70ና ከ80 ዓመት በላይ ቤተክርስቲያን በዚህ በልማት ላይ የምታመን ቤተክርስቲያን በመሆኗ የቃለ ሕይወት ቤተክርስቲያን ጩኸት የህይወት ባለ ቤተክርስቲያን ጩኸት ነው። የአብያተ ክርስቲያናት ጩኸት ነው። የሴቱ የወንዱ ጩኸት ነው። ስለዚህ ስሜታችንን በተረጋጋ ሁኔታ ተረጋግተን ስራ እንድንሰራ ህዝባችን የተቆጣውን መመለስ እንድንችል መንግስት ጣልቃ ገብቶ እንዲያረጋጋልን እንፈልጋለን። አመሰግናለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የቪዥነሪ ፕሬዚዳንት ነኝ። ዛሬ መልእክት ለማስተላለፍ በዚህ ያለሁት ለክልላዊ መንግስቱና ለፌዴራል መንግስት በተለየ መልክ። ይህን የምልበት ምክንያት ምንድን ነው? በህግና በአዋጅ ከጸደቅን ህጋዊ መብት ካገኘን በኋላ እንደ ድሮ አይነት ሀሳብና ምልከታ ከመንግስት ቢሮዎችና አስፈጻሚዎች መቀየር አለበት ብለን ስለምናምን፣ ይህንን የምንልበት ምክንያት ያ ዘመን አልፏል። ዛሬ እዚህ መግለጫ ስንሰጥ አንድ ነገር መንግስት ይረዳል ብዬ አምናለሁ። ሁሉም ቤተ እምነቶች በአንድ ድምፅ በአንድ ቃል አንድ ሆነን ነው እየተናገርን ያለ ነው። ስለዚህ ዘመን ተቀይሯል። ወንጌል አማኙ መንካት ማለት አሁን በመላ ኢትዮጵያ ያለውን የወንጌል አማኝ መንካት ማለት እንደሆነ መንግስት በግልጥ ከሰጠንም መብት ከተሰበሰብንበትም አላማ ይገባዋል ብዬ አስባለሁ። ስለዚህ ሰላማዊዎች ነን፣ ሰላማዊ ትግል እናካሄዳለን ደጋግመን ስንል የጀመርነውን ጉዳይ መስራታችን ማይቀር እንደሆነም የመንግስት ቢሮዎች ኃላፊዎች እንዲያውቁም በዚህ አጋጣሚ አድቫይስ ማድረግ እፈልጋለሁ። ምክንያቱም ሰላማዊ ትግል ብዙ ስትራቴጂ አለው። እንደ ህዝብ አንድ ሆነን እንደ ሃይማኖት ተቆጥረን ከሆነ በዚህ ያለነውና መግለጫ እየሰጠን ያለነው በሳምንት 3 ቀን ህዝብ ነው የምናገኘው። የልብ ሐዘናችን እንኳን የጸሎት ቃላችን እንኳን በእርግጥ ይጎዳቸዋል። ስለዚህ ጣልቃ ገብቶ የፌዴራል መንግስቱ፣ ጣልቃ ገብቶ የክልላዊ መንግስቱ ልክ እኛ የአካሉ ጉዳይ ነው እንዳል ከአንድ ዞን ከአንድ አካባቢ ጉዳዩ ወጥቶ ወደ ሃይማኖት ጉዳይ መለወጡን መንግስት ማወቅ አለበት። ይህንን ካልኩ በሁለተኛ ደረጃ በጣም እዚህ አባቶቼና ወንድሞቼ ሲናገሩ ፊል አድርጌ ነበረው ቦታው ሰፊ ነው የሚል ወይንም ደግሞ የቦታውን ይዞታ ይህን ያህል ጊዜ ሳታለሙ ይህን ያህል ካርታ ይዛችኋል ብሎ ማሰብ ተገቢ አይደለም። እንደ እምነት ቤት ክብር አለ። ደሴት የያዙ ትላልቅ ገዳማት የያዙ በጣም ሰፋፊ ብዙ አሉ። ስለዚህ እኛ ከቦታ ስፋት አንጻር ሊነገርብን ትንሽ ናችሁ ማለት ተፈልጎ ካልሆነ ሊነገርብን አይገባም። ስለዚህ የማምነው እንደ እምነት ስፍራ ክብር ይሰጠው። ለማልማት ባለው ቅድ ደግሞ ሁላችንም እንደምናውቀው ወንጌል አማኞች ቃለ ሕይወት በልማት አትታማ። እሱም ብቻ ሳይሆን የሁላችን ስለሆነ ሁላችን እናለመዋለን።
በዚህ መልክ ክርስቲያኑ ተነስተ ማልማት እንደሚችል ቃል መግባት እንችላለን። ስለዚህ ለሚበልጥ ለሰው ልጆች ጥቅም ለተውልዱ ጥቅም መልካም የሆነ የሚጠየቀውን ስታንዳርድ ልክ የተጠበቀ የማልማት አቅም እንዳለን መንግስት አውቆ በፍጥነት መልስ እንዲሰጠን እንጠይቃለን። ድንገት እኔ ስናገር እንደ አዲስ ትውልድ እንደ ፓስተር ጻድቁ በነገስታት በደርግ መከራ እንደተቀበለ ሰው አይደለም ማወራ። ነጻነትን እንደሚያጣጥም ወጣት ነው ማወራ። ነጻነትን ለማጣጣም ስንወጣ ግን የትናንትናው አባቶቻችንን ሲያሰቃይ የነበረው ባህልና ሐሳብ እንደገና ለልጆቻችን እንዲሻገር አንፈቅድም። ስለዚህ በአንድ ድምጽ እንደወጣን እዩ፣ የሁላችን እንደሆነ ወቁ፣ በፍጥነት መልስቱ። እግዚአብሔር ይባርክ። እንዴት ዋላችሁ? ከኢትዮጵያ የፍቅር ወንጌል አማኞች አብያተ ክርስቲያናት ህብረት እኛም በኩሪፍቱ ቃልዮት ቤተክርስቲያን ላይ ደረሰውን በደል ፈጽመን የምንቃወመውን ለመሆናችንን በዚህ አጋጣሚ መግለጽ እንፈልጋለን። ቃልዮት ቤተክርስቲያን አንጋፋና በልማቱ ስራ ከፍተኛ ስራ እየሰራች እንደሆነ መንግስትም እኛም ወንጌል አማኞች እናውቃለን። ስለዚህ በዚህ የወንጌል አማኞች አብያተ ክርስቲያናት ካውንስል ባዘጋጀው መድረክ እኛም እንደ ኢትዮጵያዊ የፍቅር ወንጌል አማኞች አብያተ ክርስቲያናት ህብረት እየደረሰ ያለው አላግባብና በኃይል የተደረገ የመሬት መንጠቅ ትክክል አይደለም፣ ፍትህ ያስፈልጋል እንላለን። አባቶቻችን ብዙ ዋጋ ከፍለው ለረጅም ዘመን ወንጌልን ያደረሱልን ናቸው እነ ቃልዮት ቤተክርስቲያን። አሁን የትኛውም የወንጌል አማኝ የመሬት ወረራ አድርጎ በማያውቅበት ዘመን እና በደል ፈጽመን ባናም በማናውቅበት ዘመን እንዲህ አይነት በደል ሲደርስ ዝም ማለት አንፈልግም። የአባቶቻችን ርስት እንዲነጠቅ እኛም አንፈልግም። ስለዚህ የሚመለከተው የመንግስት አካል ጉዳዩን በአትኩሮትና በትኩረት ተመልክቶ ፍትህ እንዲሰጥ እንጠይቃለን። እኛም የወንጌል አማኞች አብያተ ክርስቲያናት ህብረት የፍቅር ወንጌል አማኞች አብያተ ክርስቲያናት ህብረት መንግስት በቅርብ ጊዜ እያደረገ ያለውን የመሬት ድጋፍ በብዙ በኪራይ ስንኖር የነበርነውን መሬት በመስጠት ያደረገውን ድጋፍ ማመስገን ይገባናል፣ እናመሰግናለን። ይሄ ሆኖ ሳለ ግን አሁንም ለረጅም ዘመን በህጋዊ መልክ ሲሰሩበት ሲያልሙበት የነበረውን በኩሪፍት የሚገኘውን የቃልዮት ቤተክርስቲያን ይዞታ አላግባብና በኃይል መንጠቅ ምንም አግባብ ያለው ነገር አይደለም፣ ፈጽመን እንቃወማለን። እንደ ኢትዮጵያ የፍቅር ወንጌል አማኞች አብያተ ክርስቲያናት ህብረት የቃልዮት ቤተክርስቲያን በምታደርገው ሰላማዊ ትግል አብረን እስከ መጨረሻ እንታገላለን። ይህ የኢትዮጵያ ቃልዮት ቤተክርስቲያን ብቻ ሳይሆን ሌሎቹም ቤተ እምነቶች ያላግባብ የተወሰደባቸውን መሬት እና እስከዛሬ አልተመለሰም ሊመለስ የሚገባውን መሬት በተመለከተም እስከ መጨረሻ እንታገላለን። መንግስት መልካም አድርጎ ደግሞም በዚህ አቅጣጫ ደግሞ ሊበድለን አይገባም እንላለን። ስለዚህ የክልሉ መንግስት ጉዳዩን መመልከት ካልቻለ የፌዴራል መንግስትም ተመልክቶ ምንም በደል በሌለበት ህገወጥ ባልሆነበት መንገድ የማልማት አቅምና ብቃት በሌለበት የለም ተብሎ በማይታመንበት ሁኔታ ይሄ አግባብ ያልሆነ ስራ መሰራት የለበትም። እንደገና ሊያጤነው እንደገና ሊመለከተው ይገባል። ይሄ ትግላችን በዚህ መልክ ብቻ አይቀጥልም። መልስ እስክናገኝ ድረስ በተለያዩ ስትራቴጂዎች ካውንስል ጽህፈት ቤቱ በሚያሳየን መንገድ እስከ መጨረሻ ብር እንታገላለን። የቃልዮት ቤተክርስቲያን የእኛም ቤተክርስቲያን ናት። እግዚአብሔር ይባርካቸው። ከኢትዮጵያ ኢቫንጀሊካል ካሪዝማቲክ ህብረት ነው የመጣሁት። ይሄ እየሰማን ያለነው ነገር እጅግ በጣም የሚያስደነግጥ የሚያሳስብ በጣም የሚገርም ነገር ነው። በተለይ ደግሞ በዚህ ዘመን ነፃነት መጣ ብለን በምንልበት እግዚአብሔርን እያመሰገን ባለንበት ወቅት ብዙ ደግሞ መልካም ነገሮችን እያየንበት
ባልንበት ሰዓት እንዲህ አይነት ነገር መስማት በአገር ውስጥ ያሉትን አማኞች ብቻ ሳይሆን ከአገር ውጭ በተለያየ ዓለም ተበትነው ያሉትን የወንጌል አማኞች ሁሉ በዚህ በኩሪፍቱ ቃለ ሕይወት ቤተክርስቲያን ወረራና ጭፍለቃ ምን ታመጣላችሁ የሚል እንድምታ ባለው አደራረግ ከባድ ድንጋጤ ፈጥሯል። በሶሻል ሚዲያ ላይ እንደምታዩት ሀዘናቸውን በፌስቡክ ላይ በኃይል ብዙዎች ልቅሷቸውን ምን ጉድን የመጣብን የሚል ድምፅ እያስተላለፉ ያለበት ሰዓት ስለሆነ የክልሉ መንግስትም የፌዴራል መንግስትም ይህንን የወንጌል አማኞችን ሮሮ ጩኸት እንዲሰማ መልስም እንዲሰጠን ፈጣን መልስ እንዲሰጠን እና ደግሞ በዚሁም እንደማይቆም እስከ መጨረሻው እንደምንታገል የኢትዮጵያ ቃለ ሕይወት ቤተክርስቲያን የሁላችንም እናት አንጋፋ ቤተክርስቲያን ከሚባሉት ናት። ሁላችንም በነዛ ቤተክርስቲያናት ውስጥ ነው ያለፍነው ያደግነው። ስለዚህ መንግስት ለቃለ ሕይወት ቤተክርስቲያን ብቻ ሳይሆን ለሁላችንም ነው፣ ለኢትዮጵያ ወንጌል አማኞች ለጠቅላላው 30 ምናምን ሚሊዮን ለሚሆነው ነው መልስ እየሰጠ ያለው። ምክንያቱም ይህን ድምፅ እያሰማ ያለው ካውንስሉ ነው። እኔም በካውንስሉ ስራ አስፈጻሚ ኮሚቴ ውስጥ ነው ያለሁት። ስለዚህ መንግስት ይህን መልስ እንዲሰጠን፣ እግዚአብሔርም ታዳጊያችን ብርቱ ነው፣ እንጸልያለን። እግዚአብሔር ደግሞ ከኛ ጋር ነው፣ ጌታ ይረዳናል። መንግስት ይህን ፈጣን መልስ እንደሚሰጠን እናምናለን። እግዚአብሔር ይስጥልኝ፣ አመሰግናለሁ። መጋቢ ካሳሁን ምሩ እባላለሁ። የሮቦታ ቤተክርስቲያናት ህብረት ፕሬዚዳንትና የወንጌል አማኞች አብያተ ካውንስል የስራ አስፈጻሚ ነኝ። ዛሬ እንግዲህ እዚህ የተገኘ ነው በኩሩፍቱ ቃለ ሕይወት ላይ የቢሾፍቱ ከተማ አስተዳደር የወሰደ ያለው ተግባር አግባብነት የሌለ መሆኑን ለማውገዝም ጭምር ነው። የተደረገው ምንድነው? የሀገራችን ህግ በላይነት በሚከበርበት በዚህ ሰዓት በመሬት አዋጅ ውጭ አንድ መሬት በመሬት አዋጅ በተደነገገው መሰረት 16 ዓመት በአንድ ሰው እጅ ከቆየ ባለቤቱ ይረጋገጣል ይላል። ሌላም አዋጅ ላይ ደግሞ ለመንግስት ይዞታ ወይም ለልማት ለህዝብ ጥቅም ከተባለ ለልማት መንግስት አስፈላጊው ነገሮች ተናግሮ ሊወስድ ይችላል የሚለው የተቀመጠ ነገሮች አሉ። ለልማት ከሆነ ደግሞ ቤተክርስቲያኒቷ በጣም ረጅም ዓመት ያላት ታላቅ ቤተክርስቲያን ከመሆኑ አንጻር ለማልማት አቅም ያላት ቤተክርስቲያን ነች። ለማልማት ምንም ጎዳት ነገር የለም። ቅድሚያ የሚሰጠው ደግሞ እንደ መንግስትም አዋጅም እንደ ህግም ቅድሚያ ሊሰጠ የሚገባ ቤተክርስቲያኒቷ ነው። ቤተክርስቲያኗ አልተሰጣትም ይሄ ነገር። ይሄ እኛ እንደ ሮቦታ ቤተክርስቲያናት ህብረት እንገላገላለን። በዛ የስሙ ነው እንጂ ቃለ ሕይወት የተባለው አጠቃላይ የመላ የክርስቲያን የወንጌል አማኞች ንብረት ነው። ሁላችንም ሄደን ያን ቦታ እንጠቀማለን። ነገር ግን ስሙ ነው የተመዘገበውና በዛ ለማልማት የተቻለ ቅድሚያ ሳይሰጥ የህግ በላይነትን የሚያከብሩ ሰዎች ጥሶ እንደገና በኃይል መግባት አግባብነት የሌለውና ልዩ ተልእኮ ያለው ብለን የምናስበው ሌሎች አካላቶች ብዙም አይሉም። እኛ የያዝነው ወንጌል የሰላም ወንጌል ስለሆነ የምንከተለው ደግሞ ወንጌልን በሰላም መንገድ ስለሆነ ዝም አለ እንጂ ሌላ አካል ቢሆን እስካሁን ድረስ ከጫፍ እስከ ጫፍ ይጮሃሉ፣ ድንጋይ ያነሳሉ፣ መንገድ ይዘጋሉ። እኛ ግን ያን አናደርግም። አሁን እየጮህን ያለ ነው በሰላማዊ መንገድ መንግስት እንዲያጤነው እንዲመለከተው ተመልሶ ሪቫይዝ አድርጎ አካሄዱ ልክ እንዳልሆነ በዚህ ውስጥ መንግስትና ህዝብን ለማጋጨት እየሰሩ ያሉ ሰዎች እንዳሉ የሚታይ ለምን መንግስትና ህዝብ እንዲጋጭ ሲያደርጉ ልማት ከሆነ ይሄ ቤተክርስቲያን ማልማት የሚችል አቅም ያላት ሁላችን ማልማት የቻልን እያለን ለምንድን ነው እንዳታለሙ ተብሎ ኮሌ ልማት ማንም አይቃወም፣ ቤተክርስቲያን አትቃወምም፣ ሌላ ህብረተሰብ አይቃወምም። ይሄ ባለበት ሁኔታ ላይ ተነስቶ ልዩ ተልእኮ እንዳለ ነገር ቤተክርስቲያን ህዝቡን እንዲረበሽ ነገ ችግሮች እንዲፈጠሩ እስካሁን ድረስ ሰላማዊ መንገድ እየሄደ ያለው ክርስቲያን ህብረተሰብ እንድናጋ ማድረግ ተገቢነት የለው ስለሆነ መንግስት እዚህ ላይ የክልል መንግስት የፌደራል መንግስትም ትኩረት አድርጎ ሰላማዊ መንገድ ምላሽ እስኪሰጥ ድረስ መሄድ የሚገባን መንገድ እንጓዛለን። ከቃለ ሕይወት ጎን ሆነን ሰላማዊ ሰልፍ የሚሆን ለምን ቢሆን ሮቦታ ቤተክርስቲያን ህብረት አብረን ከጎናችሁንን ይህ ልናሰግጥ ልንመጣ ነው። አመሰግናለሁ።